ሰላም ጤና ይስጥልኝ ወድና የተከበራችሁ የዚህ ቻናል ተከታታዮች በያላችሁበት እንደምን አላችሁ? ይህ የሰባተኛ ክፍል ማትማቲክስ ዩኒት 3 ሬሾ ፕሮፖርሽን ኤንድ ፐርሰንቴጅ የሚለው ዩኒታችን ነው። በዚህ ቪዲዮ ደግሞ የዚህን ዩኒት የመጀመሪያ ክፍል ይዤላችሁ ቀርቤያለሁ ማለት ነው። ታዲያ እናንተም ለዚህ ቻናል አዲስ ከሆናችሁ ላይክ፣ ሰብስክራይብ ማድረጋችሁን እንዳትረሱ፣ እንዲሁም በየጊዜው የሚለቀቁ ቪዲዮዎች ደግሞ እንዳያልፏችሁ የደወል ምልክቷን በመንካት ቤተሰብ እንድትሆኑ በአክብሮት ጋብዛለሁ ማለት ነው። ይህን ቪዲዮ እስከ መጨረሻ ድረስ ተከታተሉት፣ አብራችሁ ይቆዩ። መልካም ቆይታ። ሰው እንግዲህ እዚህ ላይ ለርኒንግ አውትካምስ ኦር ሲምፕሊ ዩኒት አውትካምስ ኦር ኦብጀክቲቮች አሉን። አፍተር ኮምፕሌቲንግ ዲስ ዩኒት ዩ ዊል ኤብል ቱ ብለው እዚህ ጋር ወደ 5 የሚደርሱ ኦብጀክቲቮች አሉን። የመጀመሪያው ሶልቭ ፕሮብለምስ ኢንቮልቪንግ ሬሾ ኤንድ ፕሮፖርሽን ነው። ሁለተኛ ደግሞ ዲስክራይብ ኤ ፐርሰንቴጅ፣ ሶስተኛ solve problems involving percentages, and in fourth relate fractions, decimals, and percentage to real life situation, and finally apply the concept of percentage in solving real life problems. ስለዚህ እዚህ ጋር የተጠቀሱ 5 ነገሮችን እንድናውቅ ይጠበቃል ማለት ነው at the end of this unit. And here we have some key terms. The first one is ratio, next proportion, percentage, profit, lose, percentage profit, percentage lose, simple interest, compound interest, tax, income tax, value added tax or VAT, turnover tax or tot የሚሉ ነገሮች አሉ። እነዚህ እዚህ ጋር የተጠቀሱ በሙሉ key terms ናቸው ማለት ነው፣ ወይም በምንመማርበት ጊዜ የምናገኛቸው ዋና ዋና ቃላቶች ናቸው ማለት ነው። So the first one is introduction part አለን። እንግዲህ የዩኒቱ introduction part ሬሾ ምንድነው፣ percentage proportion ምንድነው ስለሚለው introduction part ይኖረናል ማለት ነው። In a real situation, people are comparing two or more quantities that are measured in the same unit. Okay? እንግዲህ ሰዎች ተመሳሳይ ዩኒት ያላቸውን ነገሮች ሲያወዳድሩ ልናይ እንችላለን። Can you give an example of such quantity? Have you ever compared such quantity by yourself or with your friends? እንግዲህ እንደዚህ አይነት ነገሮችን አይታችሁ ታውቃላችሁ ወይም አወዳድራችሁ ታውቃላችሁ ወይ አይነት ነው የሚለው። So in this unit you will learn mathematical concept of comparing quantities such as ratio, proportion, percentage. Okay? በዋናነት እንግዲህ በዚህ ዩኒት የምናያቸው ሬሾ ምንድነው፣ ፕሮፖርሽን ምንድነው፣ and here percentage ምንድነው የሚሉ ነገሮችን እናያለን። You will also see the application of percentage to calculate profit, lose, interest, and different type of Ethiopian tax. እንግዲህ percentage በዋናነት የሚያገለግለን ምን ለመስራት ነው? ፕሮፊት ወይም ትርፍን፣ ሉዝ ወይም ኪሳራን፣ ኢንትረስት የሚባል ነገር አለ ወለድ የምንለው either simple interest or compound interest ሊሆን ይችላል። እሱን ነገር ለመስራትም እንጠቀምበታለን። ከዛ በተጨማሪ ኢትዮጵያ ውስጥ የተለያዩ የታክስ አይነቶች አሉ። እነሱን ካልኩሌት ለማድረግም ፐርሰንቴጅን እንጠቀምበታለን ይለናል ማለት ነው እንግዲህ እንደ ኢንትሮዳክሽን። ሶ እንደ ኢንትሮዳክሽን እንግዲህ ይህን ያልካል የመጀመሪያው የዩኒታችን ቶፒክ ሬሾ ኤንድ ፕሮፖርሽን የሚል ይሆናል ማለት ነው። ሬሾ ኤንድ ፕሮፖርሽን። the first one is ratio. ሶ እንግዲህ እዚህ አክቲቪቲው ላይ እንደምታዩት write a simple comparison for each of the following ይለናል። ለምሳሌ number of blue cups to red cup። እንግዲህ blue cup አለን፣ red cup አለን፣ ሁለቱን ኮምፔር አድርጉ ይለናል። number of triangles to rectangle። እዚህ ጋር number of triangle አለ። ለምሳሌ 1 2 3 4 5 5 triangle ከአራት rectangle ጋራ ማለት ነው። ከዛ በተጨማሪ amount of coffee to milk የሚልኩን amount ዩት፣ የኮፊውን amount ዩት። እንግዲህ እነዚህ ነገሮች እናወዳድራለን ማለት ነው። ሶ ይሄ ነገር የመጣበት ምክንያት ለምንድነው ካል ሬሾ ስለነዚህ ነገሮች የሚያጠና ነገር ስለሆነ ነው ማለት ነው ባጭሩ። So there are many different ways to compare amounts or quantities. A ratio is a comparison of two quantities by division. እንግዲህ ሬሾ የምንለው የሁለት ነገሮች ማነጣጠር ነው ወይ ሁለት ነገሮች ምናወዳድርበት ወይ ነው እንግዲህ ሬሾ የምንለው። A ratio of 3 blue cup to 6 red cup can be written in 3 ways.
ለምሳሌ እዚህ ጋር እንደምታዩት 3 blue caps and 4 red caps አለ። እነዚህ ነገሮች አሁን በሶስት መልኩ ልንገልጽ እንችላለን። እዚህ ጋር ግን number of blue cap 3 ናቸው፣ red ካፖች ደግሞ 6 ናቸው ብሎ ቢሰጠን በ3 y ኮምፔር ልናደርግ እንችላለን ወይም ሬሾ ልንጽፍ እንችላለን። ባጭሩ ሬሾ ማለት ኮምፓሪዥን ማለት ነው። የመጀመሪያው ብሉ ካፕ ቱ ሬድ ካፕ ዩዚንግ ቱን በመጠቀም 3 to 6 ማለት እንችላለን። ዩዚንግ ሳይን 3 ሬሾ 6 ማለት እንችላለን። ዩዚንግ አስ ፍራክሽን 3/6 ማለት እንችላለን። ሶስቱም የሚያመላክቱት ተመሳሳይ የሆነ ኮንሰፕት ወይም ተመሳሳይ የሆነ ሐሳብን ነው የሚያስተላልፉት። ስለዚህ read each ratio as 3 to 6 ተብሎ ነው ሶስቱም የሚነበበው። 3 to 6 ተብሎ ሶስቶችም 3/6 3 ratio 6 3 to 6 ሶስቱም 3 to 6 ተብሎ ይነበባሉ። As with fractions, ratios are often expressed in a simplest form. እንግዲህ በፍራክሽን ሲቀመጥ ለምሳሌ 3/6 በዚህ አይነት ፎርም ሲቀመጥ በሲምፕለስት ፎርሙ መሆን መቻል አለበት። ሲምፕለስት ማለት ዝቅተኛ ሂሳባዊ ቃል ማለት ነው። ዝቅተኛ ሂሳባዊ ቃል ስንል ለምሳሌ 10/15 ተብሎ ቢሰጠን 10/15 መቃለል ይችላል። በ5 ብናቃልለው 2/3 ይሆናል ማለት ነው። ስለዚህ በዝቅተኛ ሂሳባዊ ቃል መቀመጥ መቻል ይኖርበታል ማለት ነው ጋይስ። So let us look at an example 3.1. Write the ratio that compare the number of blue caps to the number of red caps in a simplest form. Then explain its meaning. The solution part look, since GCF of 3 and 6 is 3, we have 3 divided by 3 over 6 divided by 3 which is equal to 1/2. እንግዲህ ወደ simplest form ወይም ወደ ዝቅተኛ ሂሳባዊ ቃል ስናቃልል ወይም ዝቅ ስናረግ ምን መጠቀም አለብን የሚል ህግ አለ መሰላችሁ? GCF መጠቀም መቻል አለብን ወይም greater common factor ትልቁን የጋራ አካፋይ መጠቀም መቻል አለብን የሁለቱን ቁጥሮች። ያ ማለት የኑሜሬተሩን እና የዲኖሚኔተሩን ወይም የላሉን እና የታቱን የጋራ አካፋይ ትልቁን የጋራ አካፋይ እንወስድና በሱ ማካፈል ማለት ነው። አሁን የ3 እና የ6 ትልቁ የጋራ አካፋይ ማን ነው? 3 ነው። ስለዚህ ላይኛውንም ለ3 አካፈል ነው፣ ታችኛውንም ለ3 አካፈለውና 1/2 መጣልን። ስለዚህ 3/6 the simplest form 1/2 ነው ማለት ነው። The ratio of a blue to red cap is 1/2 or 1 to 2 or 1:2 ብለን ኤክስፕረስ ማድረግ እንችላለን። This means that every 1 blue cap there are 2 red caps. እንግዲህ አንድ ብሉ ካፕ ባለ ቁጥር ሌላ 2 ሬድ ካፖች ይኖራሉ ማለት ነው። እንግዲህ ሬሾው እንደዚህ ነው የሚገኘው። Another example 3.2 write the ratio of the first number to the second one in the simplest form. እዚህ ጋር እንግዲህ የተሰጠን ኤግዛምፕል አለን። አሁን እነዚህ የተሰጡንን በሲምፕለስት ፎርም አስቀምጡ እያለን 40 and 200, 240 and 90, 48 and 108. So a solution part here, the ratio of 40 to 200 is 40/200. ስለዚህ እዚህ ጋር ምንድነው ያደረገው 1 times 40 over 5 times 40 40 ምንድነው እያለን ነው እዚህ ጋር 40 ማለት የሁለቱ ቁጥሮች GCF ነው። የ40 እና የ200 GCFቸው ማን ነው ካል 40 ነው። ስለዚህ ለ40 ማካፈል እንችላለን ወይም ምን ይመጣልናል ስናካፍለው 1/5 ይመጣልናል ማለት ነው። ባጭሩ እዚህ ጋር 40 ሲካፈል ለ40 ኦቨር 200 ሲካፈል ለ40 እያለን ነው። ስለዚህ 1/5 ይመጣልናል ወይም 1:5 እንግዲህ በሲምፕለስት ፎርም ወይም በዝቅተኛ ሂሳባዊ ቃል ስናስቀምጠው ማለት ነው ዋጋ የምናገኝ። ቢ ደግሞ 240 ለ90 ወይም 240 and 90 የዚህ ደግሞ ሲምፕለስት ፎርሙ እንዴት ነው የሚሰላው 240/90። So
ትልቁ የጋራ አካፋያቸው 30 ነው። ስለዚህ በ30 በ30 ማካፈል እንችላለን። ወይም 240 ማለት 8 ሲባዛ በ30 ሲካፈል 90 ማለት ደግሞ 3 ሲባዛ በ30 30ን በ30 እናካፍልና ስንት ይቀርልናል? 8/3 or 8/3 that means 8:3 8:3 የሚሆን ነገር እናገኛለን ማለት ነው። And when we come to choice C, the ratio 48 to 108 is 48/108. So their GCF or greater common factor is 12. የ48 እና የ108 እንግዲህ ትልቁ የጋራ አካፋይ 12 ነው። ስለዚህ 12 የሚሰጠን 48 የሚሰጠን 12 በ4 ተባዝቶ ነው። 108 ደግሞ 9 በ12 ነው። 12 በ12 ይጣፋል። then 4/9 which is equals to 4:9 አድርገን እንደ simplest form ማስቀመጥ እንችላለን ማለት ነው። ስለዚህ ሬሾውን በቀላሉ በዚህ way ነው መስራት የምንችለው ማለት ነው። እንግዲህ እስቲ እዚህ ጋር ሌላ ኤግዛምፕል እንጨምር። ኤግዛምፕል 3.3 A class has 22 boys and 18 girls. What is the ratio boy to girls? አሁን በአንድ ክላስ ውስጥ 22 ወንድ ተማሪዎችና 18 ሴት ተማሪዎች ይኖራሉ። ስለዚህ በወንዶችና በሴቶች መካከል ያለውን ሬሾ ፈልጉ ወይም ስንት ነው እያለን ነው። Write in the simplest form. Look, the ratio of boys to girls is 22/18. ስለዚህ ይህን ነገር በሲምፕለስት ፎርም መስራት ይኖርብናል። ያ ማለት የ22 እና የ18 ትልቁ የጋራ አካፋይ ማን ነው? ስለዚህ 2 ነው። 2 ማለት 22 ስንት በስንት ተባዝቶ ነው የሚሰጠን? 11 ሲባዛ በ2። 18 ማለት ደግሞ 9 ሲባዛ በ2። ስለዚህ 2ን በ2 እናጣፋና 11/9 or simply 11:9 ይሆናል። ስለዚህ this is the simplest form. Therefore, the ratio of boys to girls in its simplest form is 11:9 or 11:9 ብለን ማስቀመጥ እንችላለን ማለት ነው። So here we have a note. It says that when comparing two or more quantities in terms of ratio, one must bear in mind that A. The quantities must be of the same kind, and their unit of measurements must be identical or the same. እንግዲህ ሁለት ነገሮችን ኮምፔር በምናደርግበት ጊዜ in terms of ratio ማለት ነው ምን መሆን መቻል አለባቸው? ተመሳሳይ ነገሮች መሆን መቻል አለባቸው። ተመሳሳይ ለምሳሌ ስለ ጊዜ እያወራን ስለ ርቀት ማውራት የለብንም። ያ ማለት በምናወዳደርበት ጊዜ ሁለቱም የጊዜ መለኪያዎች ከሆኑ ጊዜ፣ ርቀት ከሆነ ርቀት፣ ክብደት ከሆነ ክብደት። ለምሳሌ የ5 ኪሎ ግራምን እና የ20 ሜትርን ሬሾ ፈልጉ ተብለን ልንጠይቅ አይገባም። ወይም የሱን ሬሾ ልንፈልግ አያስፈልግም ማለት ነው። ወይም እንደዛ አድርገን አይደለም ሬሾ እንፈልገው። ተመሳሳይ የሆነ ካይንድ መሆን መቻል አለበት። ከዛ በተጨማሪ ዩኒቱ ተመሳሳይ መሆን መቻል አለበት። ስለ ጊዜ ከሆነ እያወራን ያለነው በሚኒት ከሆነ ሁለቱም በሚኒት መሆን መቻል አለባቸው። በሰከንድ ከሆነ ሁለቱም በሰከንድ፣ በዊክ ከሆነ በዊክ፣ በመንዝ ከሆነ በመንዝ። ስለዚህ ተመሳሳይ መሆን መቻል አለበት። ዲስታንስን የምንወስድ ከሆነ በሜትር ከሆነ በሜትር ሁለቱም፣ ኪሎ ሜትር ከሆነ ኪሎ ሜትር፣ ሴንቲሜትር ከሆነ ሴንቲሜትር። ማስም ኪሎግራም ከኪሎግራም ጋር፣ ግራም ከግራም ጋር፣ ፓውንድ ከፓውንድ ጋር መሆን መቻል አለበት እንጂ የተለያየ ዩኒት ሊኖረው አይገባም ይለናል ላይ። ቢ ደግሞ for two quantities A differ from B, A ratio B differ from B ratio A ይለናል። እንግዲህ ሁለት ኳንቲቲዎች A እና B የተለያዩ ከሆኑ እንግዲህ የA ሳይዝ ከB ሳይዝ የሚለይ ከሆነ A ratio B እና B ratio A አንድ አይነት ሊሆኑ አይችሉም እያለን ነው። ያ ማለት A differ from B ማለት ለምሳሌ 3 እና 4ን ብትወስዱ የተለያዩ ቁጥሮች ናቸው። ስለዚህ 3/4 እዚህ ጋር 3/4 ከ4/3 ጋር ይለያል እያለን ነው። ሲ ጋር ደግሞ ምን ይለናል? ratio has no unit, it is simply a number. እንግዲህ ratio ዩኒት የለውም because እርስ በርሱ ስለሚጣፋ ማለት ነው። ኦኬ so በዚህ ወይ እንድትረዱ ይላል። and finally ዲ ላይ ምን ይለናል?
In most cases, the ratio A to B or A ratio B is written in the simplified form where A and B are natural numbers. እንግዲህ በሲምፕሊፋይድ ፎርም ወይም እንደ ሲምፕለስት ፎርም ወይም በዝቅተኛ ሂሳባዊ ቃል ነው መጻፍ ያለበት። ከዛ በተጨማሪ ኤ እና ቢ ናቹራል ነምበሮች ሊሆኑ ይችላሉ ይለናል ማለት ነው። እነዚህ አራት ፖይንቶችን መያዝ፣ ማወቅ፣ መገንዘብ ያስፈልጋል ማለት ነው። እዚህ ጋር ደግሞ የመጀመሪያው ኤክሰርሳይዝ አለን። ኤክሰርሳይዝ 3.1 ወደ አራት የሚደርሱ ጥያቄዎች ናቸው ያሉ። እንግዲህ የመጀመሪያው በሲምፕለስት ፎርም አስቀምጡ ነው የሚለን። ሁለተኛ ደግሞ ራይት ኤች ሬሽዮ ኢን ዘ ሲምፕለስት ፎርም። እዚህ ጋርም ሲምፕለስት ፎርም ነው፣ ዳታ ተሰጥቶናል። ይህን ዳታ መሰረት በማድረግ በሲምፕለስት ፎርም አስቀምጡ ይለናል። ሌሎችም በተመሳሳይ። ስለዚህ ይህን ኤክሰርሳይዝ በኤክሰርሳይዝ አካውንታችን ወይም ቻናላችን ነው የምንሰራው። ከዚህ ቻናል ስር ላይ ኢትዮጵያን ኤጁኬሽን ኤክሰርሳይዝ የሚል ቻናል አለ። እዛ ውስጥ ገብታችሁ የተሰሩ ኤክሰርሳይሶች አሉ። እዛ ውስጥ ገብታችሁ ታገኙታላችሁ ማለት ነው። ኔክስት አክቲቪቲ 3.2 ምን ይለናል? ሳፖዝ ኢን ዮር ክላስ ዜር አር 24 ገርልስ ኤንድ 16 ቦይስ። ለምሳሌ በክላሳችሁ ውስጥ 24 ሴቶች እና 16 ወንዶች አሉ እንበል አለ። ከዛ what is the ratio of the girl to boys? What is the ratio of boys to girls? What is the ratio of girls to the total number of students? What is the ratio of boys to the total number of students ይለናል። እዚህ ጋር እንግዲህ ብዙ አይነት ሬሽዮ የምንሰራባቸው መንገዶች አሉ። ይህ አክቲቪቲ የመጣው ወርታች ስለምንሰራው ነገር ጠቆም ለማድረግ ነው። ለምሳሌ ሁለት ነገሮች ተሰጡን፣ 24 ሴት እና 16 ወንድ አሉ ተባል። ከዛ በኋላ በሴቶች እና በወንዶች መካከል ያለው ሬሽዮ ምን ያክል ነው? በወንዶች እና በሴቶች ደግሞ መካከል ያለው ሬሽዮ ምን ያክል ነው ተባለ። ከዛ በተጨማሪ ሴቶች ከቶታሉ ተማሪ ጋር ያላቸው ሬሽዮ ወንዶች ከቶታል ተማሪ ወይም ከአጠቃላይ ተማሪው ጋር ያላቸው ሬሽዮ ምን ያክል ነው የሚል ነገር ነው የተቀመጠልን። ሰው ስለዚህ ለምን ተቀመጠ? የአክቲቪቲ እዚህ ጋር ለምን መጣ ስንል ratio can be used to compare a part to a part or a part to a whole። እንደምታዩት እዚህ አክቲቪቲ ላይ ኤ እና ቢ a part to a part ነው። ገርልን ከቦይ ጋር ወይም ቦይን ከገርል ጋር ሬሽዮን ፈለግን። ፓርት ቱ a whole ሲል ደግሞ ገርልን ከሆል ስቱደንት ጋር ቦይስን ከሆል ስቱደንት ጋር ሬሽዮ እንድንፈልግ አዘዘን ማለት ነው። ስለዚህ በሁለት አይነት መልኩ ሬሽዮን ልንፈልግ እንችላለን ማለት ነው። ፓርት ቱ ፓርት ሬሽዮ የምንለው a ratio that can be relate one part of a whole quantities to another part of the quantity. A part to part ratio does not reflect the concept of fractions. እንግዲህ ፓርት ቱ ፓርት ሬሽዮ ስንል ሁለት የተለያዩ ነገር ተሰጥተውን በነዛ መካከል ያለውን ሬሽዮ እናገኛለን። ነገር ግን ፓርት ቱ ፓርት ሬሽዮ ፍራክሽን የሚለውን ኮንሰፕት ሪፍሌክት አያደርግም እያለን ነው። Although it can be written with the fraction bar, the context tells you it is a part to part ratio. For example, the ratio of the number of boys to girls in a classroom, mathematics teacher to physics teacher, population of one region to another region, እነዚህ ፓርት ቱ ፓርት ሬሽዮ ይባላሉ። ፓርት ቱ ፓርት ሬሽዮ። ፓርት ቱ ሆል ሬሽዮ ስንል ደግሞ a ratio that can express a comparison of parts to the whole quantity። እንግዲህ አንዱን ፓርት ከሆል ኳንቲቲ ጋራ የምናወዳድር ከሆነ ፓርት ቱ ሆል ሬሽዮ እንለዋለን። This can be written as fractions. Moreover, part to whole ratio reflects the concept of fraction. እንግዲህ ፓርት ቱ ፓርት ኮንሰፕት ኦፍ ፍራክሽንን ኤክስፕረስ ሊያደርግልን አይችልም ብለናል። ነገር ግን ፓርት ቱ ሆል ሬሽዮ the concept of ሬሽዮን ሪፍሌክት ሊያደርግልን ይችላል ብሎ አስቀምጦልናል ማለት ነው። For example, the ratio of the number of boys in the class
to the total number of students in the class ይለናል። አሁን በክላስ ውስጥ ያሉ ተማሪዎች ከወንድ ተማሪዎች ጋር ያለው ሬሾ ምን ያክል ነው? ወይም የወንድ ተማሪዎች ከአጠቃላይ ተማሪዎች ጋር ያለው ሬሾ ስናይ part to whole ነው። mathematics teacher in the school to the total number of teacher in the school አሁን mathematics teacherን ከማን ጋር ከቶታል ቲቸሮች ጋር ምን እያደረግን ነው? ኮምፔር እያደረግን ነው ወይም ሬሾ እየፈለግን ነው። population of Amara region to the total population of Ethiopia አሁን በአማራ ክልል ያለውን population ratio ከቶታል population ጋራ ስናነጻጽር which is said to be part to whole ratio እንለዋለን ማለት ነው። let us have a look at an example. Example 3.4 last month Aster ate 9 avocados, 5 bananas, 4 peaches and 7 oranges. Find the ratio in the simplest form of banana to the total number of pieces of fruit Aster ate last month. እንግዲህ የተሰጠን ዳታ አለ ከላይ የተሰጠን ዳታ አለ አስቴር በባለፈው መንዝ ስለተመገበችው ፍራፍሬ ነው እዚህ ጋር የሚያወራልን ማለት ነው። ስለዚህ አስቴር 9 አቮካዶ 5 ባናና 4 ፔችስ እንዲሁም 7 ኦሬንጆችን በልታለች። የምፈልገው ሬሾ በሲምፕለስት ፎርም ሆኖ ባናና ከቶታል ነምበር ኦፍ ፒስ ጋር ያለውን ሬሾ ማለት ነው። ባናና ስንት ነው? 5 ቶታሉ ስንት ነው? 9 plus 5 plus 4 plus 7 ስለዚህ ሶሉሽናችን part to whole ratio ስለምፈልግ ሆሉን መደመር ይገባኛል ማለት ነው። ፓርታችን 5 ነች number of bananas ማለት ነው። ሆል ምለው ደግሞ 9 plus 5 plus 4 plus 7 which is 5 over 25 but 5 over 25 is not in the simplest form ስለዚህ ይህን በሲምፕለስት ፎርም መግለጽ ይገባኛልና 1 over 5 ብዬ ኤክስፕረስ ማድረግ እችላለሁ ማለት ነው። So here we have another example 3.5 share 400 in the ratio of 1 to 3 look አሁን 400 ተሰጥቶናል 400 ለአንድ ሶስተኛ ሬሾ ሼር አድርጉት እያለን So the sum of the part is 1 plus 3 which is 4 አሁን እንግዲህ ፓርቶቹ 1 ለ3 ነው አጠቃላይ ሼሮቹ ስንት ናቸው? 4 ናቸው። Then the first part is 1 over 4 እንግዲህ ከአራቱ አንድ እጁን ማለት ነው። ከአራት አንድ እጅ ማለት ምን ማለት ነው? ሩብ ማለት ነው። ስለዚህ 1/4ኛ ሲባዛ በ400 ወይም 1 over 4 of 400 which is 1 over 4 times 400 which is 100 ይመጣል። The second part is 3 over 4 ከአራቱ 3 እጅ ማለት ነው። ስለዚህ 3 over 4 of 400 which is equal to 3 over 4 times 400 which is 300 ይመጣል። ወይም ባጭሩ 1 over 4 ማለት 25% ማለት ነው። 3/4ኛ ማለት 75% ነው። ይህ እንግዲህ ወደ ፐርሰንቴጅ ስንመጣ የምንሰራው ይሆናል ፐርሰንቴጅ። ስለዚህ እንደዚህ አይነት ጥያቄዎችም ሊሰጡ ስለሚችሉ በእንደዚህ አይነት way መስራት እንደምንችል መገንዘብ ይኖርባችኋል ማለት ነው። Here when 400 is divided into the ratio the first part is 100 and the second part is 300 ይሆናል ማለት ነው። 1:3 በሚለው ስናከፋፍለው ወይም ሼር ስናደርገው ማለት ነው። Note for quantity Q and ratio A to B we can generalize using the formulas. First part A over A plus B times Q and second part B over B plus B times Q ይህ እንግዲህ ከላይ ለመጣው ነው። እዚህ ጋር ለተሰጠን አይነት ኤግዛምፕል እንዴት አድርገን ጀነራላይዝ ማድረግ እንደምንችል ነው የሚያመለክተው። ለምሳሌ Q የተባለ ኳንቲቲ ቢኖረን
በኪው ቦታ ማን ነው እዚህ ጋር 400 ማለት ነው። ሬሾአችን ደግሞ a to b ቢሆን የመጀመሪያው ፓርት a ኦቨር የሁለቱ ድምር a plus b times the quantity the second part ደግሞ b ያ ማለት ሁለተኛው ፓርት ያለችው ማለት ነው b ሲካፈል ለሁለቱ ድምር a plus b ሲባዛ በኳንቲቲው ያ ማለት ይሄን ምሳሌ ብንተካው 1 over 1 plus 3 እንደማለት ነው 1 over 1 plus 3 times 400 ማለት ነው። እዚህ ጋር ደግሞ 3 over 1 plus 4 times 400 ስለዚህ in general ፎርሙላ ተጠቅመን በቀላሉ መስራት እንችላለን ማለት ነው። Let us have a look at another example, example 3.6. An artist made 36 gallons of paint using white pigment, kerosene, and dryer in the ratio of 3 to 1 respectively. How many gallons of each material did the artist use? What do you say about the sum of the amount of each material? ሎክ እዚህ ላይ እንግዲህ በርካታ ኤግዛምፕሎችን እያየን ነው። ብዙ ኤግዛምፕሎችን በሰራን ቁጥር ሞር እየተገለጸልንና ጥሩ ግንዛቤ እያገኘን ነው የምንመጣው ማለት ነው። ኦኬ so here solution part the sum of the part is 3 plus 2 plus 1 which is equals to 6 ይለናል። እንግዲህ እዚህ ጋር የኪው ቫልዩ 36 ነው። የኪው ቫልዩ each part ደግሞ 3 to 1 አለ። አሁን ይችን ፎርሙላ ተጠቅመን ነው የምንሰራው። ስለዚህ ኪዋችን ይታወቃል 36 ነው። እያንዳንዱ ፓርቶች ደግሞ 3 to 1 ነው ሬሾ ማለት ነው። ድምራቸው ስንት ይመጣል? 6 ይመጣል። so the white pigment is 3 to 6 of 36 ጋሎን ይሆናል። ያ ማለት 3 over 6 times 36 which is 18 gallon. the second ደግሞ ኬሮሲን ነው 2 over 6 of 36 gallon which is 2 over 6 times 36 gallon which is 12 gallon. the third ደግሞ 1 over 6 ነው of what? of 36 gallon which is 1 over 6 times 36 which is 6 gallon ይመጣል ማለት ነው። ስለዚህ 18 ጋሎን 12 ጋሎን 6 ጋሎን therefore the artist used 18 gallon white pigment 12 gallon kerosene 6 gallon dryer to make the paint ስለዚህ እንደዚህ አድርገን የላይኛውን ፎርሙላ እዚች ጋር የተሰጠችንን ፎርሙላ በመጠቀም በቀላሉ መስራት እንችላለን። አሁን እዚህ ጋር ሁለት ናቸው ሬሾዎቹ እታች ደግሞ 3 ናቸው። ስለዚህ 3 ከሆኑ a over a plus b plus c b over b plus a plus b plus c c over a plus b plus c times q እያደረግ በቀላሉ መስራት እንችላለን ማለት ነው። እንደውም እዚህ ጋር ጠቅለል አድርጎ አስቀምጧቸዋል በኖት አማካኝነት for ratio with 3 terms a ratio b ratio c and quantity q we can write each part as first part a over a plus b plus c times q second part b over a plus b plus c times q and third part c over a plus b plus c times q አድርጎ በቀላሉ መስራት እንደሚቻል አስቀምጦልናል ማለት ነው። ስለዚህ ይህንን በመጠቀም ያ ማለት 3 ሬሾዎች ሲሰጡን ይሄን በመጠቀም ሁለት ደግሞ ላይ ያለውን ፎርሙላ በመጠቀም በቀላሉ መስራት የምንችል መሆኑን ይነግረናል ማለት ነው። so example 3.7 ምንድነው የሚለን? if a b and c are numbers such that a ratio b ratio c which is equals to 3 ratio 4 ratio 5 and b which is equal to 20 find the sum of a plus b plus c አሁን እንግዲህ ሬሾአቸው 3 4 5 ተብሎ ተሰጥቷል። የቢ ቫልዩ 20 ነው ተብሎ ተሰጥቷል። ስለዚህ የሶስቱ ድምር ስንት ሊሆን ይችላል እያለ ነው። so እንዴት አድርገን ነው የምንሰራው? since the ratio of numbers a b and c is a ratio b ratio c which is equals to 3 ratio 4 ratio 5 we have a over b which is 3 over 4 አሁን a over b ማለት 3 over 4 ማለት ነው።
and b over c ደግሞ 4 over 5 አሁንም a ratio c ደግሞ 3 over 5 ነው። አሁን እነዚህን መረጃ በማድረግ ነው ስራችንን የምንጀምረው ማለት ነው። Then since b which is equals to 20 from the first ratio a over b which is equal to 3 over 4 አሁን a over b 3 over 4 ነው but የb value 20 ነው ተብሎ ተሰጥቶናል። ስለዚህ 20 ከተሰጠችን እዚህ ጋር አንድ ቫሪያብል ብቻ ትኖረናለች ኤም በቀላሉ ማግኘት እንችላለን ማለት ነው። ስለዚህ ምን አደረግ አሁን የb value ይታወቃል ሬሾአቸውን እናስቀምጣለን። ስለዚህ a ማለት ክሪክሮስ አድርገን እንሰራ ማለት ነው። a ማለት 3 over 4 times b ማለት ነው። b ደግሞ ስንት ናት ተብለን ተሰጥተናል 20 ስለዚህ 3 over 4 times 20 which is 50 ይመጣል 50 ስለዚህ የa value ተገኘ የb ተሰጥተናለች። ስለዚህ a ተገኘች እዚህ ጋር ደግሞ a over c የምትል ነገር አለች n እዚህ ጋር 15 አምጥተን መክተት ከዛ c እንፈልጋለን ማለት ነው። Similarly from the last ratio we have b over c which is equal to 20 over c b over c የሚላለን እዚህ ጋር b over c የሚላለን 20 over c 4 over 5 ወይም እዚህ ጋር a over c ብለን መውሰድ እንችላለን a ስለሚታወቅ። ስለዚህ እዚህ ጋር c ብቻ ናት ቫሪያብላችን። Then since b which is equal to 20 from the first equation we obtain which implies that 4c which is equal to 20 times 5 which is equal to 100 then c ለማስቀረት over 4 እናደርግና c 25 ይመጣልናል። ስለዚህ c 25 b 20 a ደግሞ 50 መጣ። ስለዚህ የሶስቱ ድምር 15 ሲደመር 20 ሲደመር 25 ስንት ይመጣል 60 መምጣት ቻለ ማለት ነው። ስለዚህ በቀላሉ እንደዚህ አድርገን መስራት እንችላለን። አሁን ሬሾ ጋር የተገናኙ በርካታ የሆኑ ጥያቄዎች እየመጡ ነው። የሆነ አንዳንዶች ወሰብሰብ ያለ ምናምን ይመስላሉ ግን ሲስተማቲክ በሆነ ወይ ነው የሚሰሩት ማለት ነው ያንዳንዱ። ኦኬ አሁንም ሌላ ኤግዛምፕል ስንሰራበት ሞር ግልጽ እየሆነልንና እየገባን ይመጣል ማለት ነው። ስለዚህ ኤክሰርሳይዝ ኤግዛምፕል 3.8 ደግሞ ምን ይለናል? አሁን በርካታ የሆኑ ኤግዛምፕሎችን እየሰራ ነው። ኤግዛምፕሎችን የምንደጋግማቸው ለምንድን ነው? እናንተ እንዲገባችሁ ግልጽ እንዲሆንላችሁ ነው። ምክንያቱም ምሳሌዎችን በተደጋጋሚ ካልሰራችሁ ኤክሰርሳይሶችን ልትሰሩ ስለማትችሉ ማለት ነው። Find the ratio of a to b if twice of a which is equal to 3y of c and 12c which is equal to 7b አሁን ይህ ሪሌሽን ተሰጥቶናል። ከዚህ ሪሌሽን በመነሳት a ratio b ወይም a to b እንፈልጉ እያለ ነው። Solution part solving for a and b gives a which is equal to 3 over 2c ያ ማለት over 2 ስናደርገው a ብቻዋን ትቀራለች እና a ማለት 3 over 2c ይሆናል ማለት ነው። then b ደግሞ ምን ይሆናል? b አሁንም over 7 ናት ከዚህ ስለዚህ b ማለት 12 over 7c ይሆናል ማለት ነው። ከዛስ a over b ማለት ይሄ ፓርት እዚህ ጋር ያለው ፓርት ሲካፈል እዚህ ጋር ያለው ፓርት ወይም 3 over 2c divided by 12 over 7c ማለት ነው። አይታችኋል? then the ratio is given by 1 over 2 ኦኬ ሬሾ እንግዲህ 1 over 2 ነው ይለናል። እዚህ ጋር 1 over 2 የሚለው በስህተት ነው የሚመስለኝ 1 over 2 ከየት መጥቶ አይደለም። እዚህ ጋር 1 over 2 በሚለው ፈንታ a over b በሉት። አሁን ሬሾ a over b አለ እየፈለግን ያለ ስለዚህ በ1 ፈንታ a በb ፈንታ b ታኩትና በ2 ፈንታ b ታኩትና a ማለት 3 over 2c ነች አምተን እንተካታለን ይችን እዚህ ጋር b ደግሞ ይችን b በሏት ብያችኋለሁ በb ቦታ ደግሞ 12 over 7c ዜን c በc ይጣፋል ከዛ ምን ማድረግ እንችላለን ወይም ባጭሩ 3 over 2 ሲካፈል ለ12 over 7 ማለት በማካፈል ጊዜ ይገለበጣል። ስለዚህ 3 over 2 times 7 over 12 c በc ይጣፋል ብያችኋለሁ። ስለዚህ 3 በ12 ደግሞ መቃለል ይችላል በቀላሉ በ3 1 በ3 4 ሲባዛ በ2 8 ዜን 7 ላይ ያለ 7 over 8 ይመጣል።
therefore the ratio of a to b 7/8 አሁን እዚህ ጋር ታስተካክሉት የሚገባ ነገር ማለት ነው 1/2 የሚለው a over b ማለት ብቻ ነው ስለዚህ እንደዛ አድርገን በቀላሉ መስራት እንችላለን ማለት ነው በጣም ሲምፕል ነው ኦኬ እዚህ ጋር እንግዲህ ሌላኛው ሁለተኛ ኤክሰርሳይዝ አለ ኤክሰርሳይዞች እንደነገርኳችሁ የኤክሰርሳይዝ መስሪያ አካውንት አለን ብያችኋለሁ እዛ ውስጥ እየገባችሁ ማየት ትችላላችሁ ሌላኛው ነገር ደግሞ ፕሮብለም ሶልቪንግ እንግዲህ የመጨረሻው ፖይንት ይመስለኛል የዚህ ፓርት so find the ratio of the area of the square PQRS to that of ABCD where AB which is equal to 10 cm and RQ which is equal to 5 cm አሁን እንግዲህ ሁለት ስኩዌሮች ተሰጥተውናል እንደምታዩት በብሉ ከለር እና በሬድ ከለር ተሰጥተውናል ማለት ነው ስለዚህ የነዚህ ሬሽዮ ፈልጉ ያለን የምኑ የኤሪያው ኤሪያ እንግዲህ ስኩዌር ኤሪያ የሚፈልገው እንግዲህ የስኩዌር እንግዲህ አንዱ ሳይድ ብቻ ነው የሚሰጠው ዜን ኤሪያ ማለት ኤል ስኩዌር ወይም ሳይድ ስኩዌር ስለዚህ የትልቁ 10 ነው 10 ስኩዌር ስናደርገው 100 ሴንቲሜትር ስኩዌር የትንሹ 5 ነው ሳይዱ 5 ስኩዌር 25 ስለዚህ የተጠየቀው ሬሽዮ ኦፍ ስኩዌር ኦፍ PQRS to ABCD ያ ማለት ትንሹ ለትልቁ ስለዚህ 25 መቶኛ ማለት ነው ወይም 25 ንጥጥር ለመቶ that is 25 to 100 ማለት ነው ስለዚህ 25 እና 100 በሲምፕለስት ፎርም ሲቀመጡ 1/4 ወይም 1 to 4 ይሆናል ስለዚህ እንደዛ አድርገን ፕሮብሌማችንን ሶልቭ ማድረግ እንችላለን ማለት ነው ጋይስ እንግዲህ የዛሬው ክላስ የሚመስል ነበር አይ ሆፕ ክሊር እንደሆነላችሁ ተስፋ አደርጋለሁ ያልገባችሁ ኮንሰፕት ካለ ኮሜንት ሴክሽን ላይ ብታሳውቁኝ ወደው የሚመልስ ነው የሚሆነው ማለት ነው በድጋሚ ለዚህ ቻናል አዲስ ከሆናችሁ ላይክ ሰብስክራይብ ማድረጋችሁ እንዳትረሱ እንዲሁም በየጊዜው የሚለቀቁ ቪዲዮዎች እንዲያልፏችሁ ደግሞ የደወል ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት ጋብዛለሁ ማለት ነው በቀጣይ ክላስ ፕሮፖርሽን በሚል ቶፒክ እንገናኛለን ማለት ነው እስከዛው ድረስ ግን መልካም ሁሉ ተመኘው መልካም ጊዜ ባይ ባይ